እግዚአብሔርን እንዲህ በሉት ስራህ ግሩም ነው እግዚአብሔርን እንዲህ በሉት ስራህ ግሩም ነው ጉባኤ ለጌታ ክብር ያመጣል እስቲ ሁላችሁ ባላችሁ ቦታ ቀኝ እጃችሁን ከፍ አድርጉና ስራህ ግሩም ነው ብርሲ አንድ ስራህ ግሩም ነው ሁለት ስራህ ግሩም ነው ሶስት أرد أمست سدست يمجرشا عند لي سراها يسوس كتانا إنكوان لزاريكن بسلام على الرساتو بسلام على الرسن بني أف بني بدستاكن بركاتا سوچنا مسكنالو بتلايز كدمي اما مسكنو كتنيش نسي جمرو اسك زاري كان درس بنيغر كله يرتين جيتا اغزابيرين كتلو زاري انغدي سباتنيا امت ياكبرنو لكي اندزو 2016 اديسو امت ياكبرن دال تاوكال جيلمزغانا يمنشا يهونو سوچ بني مزغانا بني دستا ግለሰብ ብቻ ሳይሆን የመንግስት እጅን ጭምር ስላለ ማመሰግነው ከጌታ ቀጥለው የኢትዮጵያ መንግስት ስለ ጌታ ክብራም ቶልኝ የኢትዮጵያ መንግስት የኢትዮጵያ ቤተክርስቲያናትን እንዲሁም ካውንስል የኛ ደግሞ ህብረት ጴንጤቆስታልን እንዲሁም ደግሞ አሁን ያለበት ቦታ እኔ ያለበት አሁን ያለበት ቦታ በስዳማ ክልል በዚህ በአዋሳ ከተማ ስላለው የሲዳማ ክልልና የአዋሳ ከተማ አስተዳደሮችም እንዲሁም የህግ አካላትን መላ ኢትዮጵያ ህዝብ በተለይ በኢትዮጵያም ከኢትዮጵያ ውጪ ያላችሁ ቅዱሳኖች የኢየሱስ ድንቅ ስራ ዓለም አቀፍ ቤተክርስቲያን አባላት አገልጋዮች አብሮ ሰራተኞች ቅዱሳኖች በሰባቱም ሀገራት ያላችሁ ቅዱሳኖች በተለይ የኢትዮጵያ እናቶች የኢትዮጵያ አባቶች በስውር በጌታ ፊት ሆናችሁ የምትጸልዩ ቅዱሳኖች እንድም ደግሞ በዚህ በሰባት አመት ውስጥ በድካምና በብርታት ከኔ ጋር የነበራችሁ ዛሬ ግን በአንዳንድ ምክንያት ማይቢ ጊዜ በማጣት በስራ እንድም ደግሞ ከኢትዮጵያ ውጪ በመሆን ከጥሩ ደግሞ አንዳንድ ሰዎች ትላንትና ከኔ ጋር የነበሩ ዛሬ ግን የራሳችሁን ቸርች የራሳችሁን ራእይ ጀምሮ በብዙ ሁኔታ በብዙ ምክንያት በዛሬ ቀን ወደዚህ ቦታ ያልተገኛችሁ ትላንትና ግን ለኔ መነሻ የሆናችሁ ቅዱሳኖች በርካታ ሰዎች እንዳላችሁ ይታወቃልና በዛሬ ቀን እዚህ ቦታ ላይ ተገኛችሁ ያልተገኛችሁ ቅዱሳኖች ትላንትና ከኔ ጋር በብዙ ሁኔታ በአገልግሎት በገንዘብ በእውቀት በሐሳብ በገባው በሁሉ ቦታ ላይ አቅምና ጉልበት የሆናችሁ ከዛሬ ከሰባት አመት ጀምሮ በመሃል እየገባችሁ የወጣችሁ የቆያችሁ ቅዱሳኖች በዛሬ ቀን እናንተንን ጭምር ከጥሩ ደሞ ከኢትዮጵያ ውጪ በወጣው ጊዜ በርካታ ቦታ ላይ ይህ አገልግሎት እንዲሰፋ እስከ ኢትዮጵያ ድረስ መጥቶ በግል አናግሮኝ ከጥሎ ከኢትዮጵያ ውጪ ሲወጣ በር የከፈተልን በርካታ ሰዎች እንዳሉ ይታወቃል። ኢየሱስ ጌታ ነው። በተለይ ከኢትዮጵያ ውጪ ወጥቼ በርካታ ሰዎች እንዳገኝ እንዳገለግል ይህ ራይ እንዲሰፋ አቅምና ጉልበት የሆኑ በርካታ ሰዎችን አመሰግናለሁ። በተለይ በተለይ የእግዚአብሔር ሰው ፓስተር ቢ ፓስተር ቢኒያ በአሜሪካ ቨርጂኒያ የቤቴል ቤተክርስቲያን ፕሬዝዳንት የሆኑ ከልብ አመሰግናለሁ። እንዲሁም ደግሞ በካናዳ አዋሪያ አማሪ እግዚአብሔር ዘመን ይባረክ። እንዲሁም ደግሞ በአውስትራሊያ ባለው ቤተክርስቲያናት በር የከፈተልን የእግዚአብሔር ሰው ኢያሱን እንዲሁም ደግሞ በሳውዝ አፍሪካ ባለው አገልግሎት በነገር ሁሉ ባህል እንዲሄድ ያገዘን የእግዚአብሔር ሰው ዶክተር ተመስገን እንዲሁም ደግሞ ከኢትዮጵያ ውጪ አሁንም በኢሮፕ በፈረንሳይ ከተማ ላይ በር የከፈተልችን የእግዚአብሔር ሰው ትግስት ከነባለ ቤቷ ከዳመኔ ጋር በጣም አመሰግንሽ ጌታ እግዚአብሔር ሕይወት ይባርክ። እንዲሁም ደግሞ በካርቱም በሱዳን በደቡብ ሱዳን ጁባ በተለይ ዓለማት ላይ በኢትዮጵያ ውስጥ በአራቱም አቅጣጫ
ይህ ራእይና ይህ አገልግሎት እንዲሰፋ አቅምና ጉልበት ይሆናችሁ። በስውርም በግልጽ የማውቃቸው ቅዱሳኖች ሁላችሁም የሰራዊት ጌታ እግዚአብሔር እቶን እንግዲህ ለዛሬ ቀን እኔም ቆም ያለው እናንተ እንኳን ጌታ እግዚአብሔር ለዚህ ቀን አበቃችሁ ላለው እንድን ደግሞ የኛ ቸርች የቦርድ አባላትን ስፔሻሊ በዚህ ጉዳይ ለትልቅ ሚና ያለው የእግዚአብሔር ሰው ዶክተር ቶላን ከነቤተሰቦች ጋር እጅግ በጣም ልባርክ ይወዳለሁ። ከዛሬ ከሰባት አመት ጀምሮ እስከ ዛሬ ቀን ድረስ በነገር ሁሉ ከኔ ያልተለየ የእግዚአብሔር ሰው እንድን ደግሞ አሁን ዛሬ ላይ ያገለገለ እንዳለ ታወቃል። ሌሎችን በቦርድ አካል ውስጥ ምየሰራችሁ ያላችሁ ቅዱሳኖች አንድ ጊዜ ጠፋው ወደኩ ያልኩ ጫፍ ላይ ቆመ ይያለው እንደ ድንገት ደርሶ በጎኔ ቆሞ ይራይ እንዲከተል መንገድ ይሆነልኝ እግዚአብሔር ሰው ዶክተር ገመቼስን ጭምር አመሰግናለሁ። አባላት ሁሉ አመሰግናለሁ። ከዛሬ ከሰባት አመት በፊት ጀምሮ ወደ ጌታ ቤት እንድመጣ በጌታ ፊት ሆና እየጸለች ለብዙ ነገር እንጃ ብቻ አንቾ በዚህ ቦታ ላይ በሰፊው በኔ ጎን ባትቆም ኖሮ ምን እንደሚሆን አላቅምና እኔ ሌላ ቦታ ሲሄድ እሷ ቀን ማታ እየጸለች ቀን ማታ እየጸለች ቀን ማታ እየጸለች ወደዚህ አገልግሎት እንዲገባ አቅምና ጉልበት የሆነችኝ አንቾ እንደ ምን ሊበላት እንደምታቆኝ አገልግሎት ከጀመርኩ በኋላ ቤት ውስጥ አልቀመጥም ቀን ማታ ስለምሮት አንድ ቀን ፊቷ ቢጠቁር ለዚህ አገልግሎት ብዙ ችግር እንደምፈጠር አቃለውና አንድ ቀን በኔጌቲቭ ሳይሆን ሺት እኔ ያለው ይያለች በጸሎትም ባለው በሁሉ ነገር ከሰባት አመት ጀምሮ እስከ ዛሬ ቀን ድረስ በሁሉ ነገር ሙሉ ማንነቷን ሰጣ በኢትዮጵያ ነው ከኢትዮጵያ ውጪ ሲወጣ ኳላይ ሆና በርታ ይያለች ልጆችም ራይን ጭምር ይዛ የቆየች አንቾዬ ቆመሽ ስላንቺ ጌታ ጌታ ይባርክሽ አንቺ አንቺ ጌታ ይባርክሽ አንቺ ታማኝ መልካም ሴት ነሽ። እንድን ደሞ ጫዋ ልጆች አሉ ጌታ እግዚአብሔር ካንቺ ጋር ነው ስላንቺ ጌታ ይባርክ። ኢየሱስ ጌታ ነው። ጌታ እግዚአብሔር መልካም ምስት ይስጣችሁ። በምስት ይባርካችሁ። በባል ይባርካችሁ። በልጅ ይባርካችሁ። ኢየሱስ ጌታ ነው። ከዛሬ ከሰባት አመት በፊት ጀምሮ ይሄን አዋሳ ከተማ ላይ እኔ ገና ራይ ሲጀምር የነበሩ ሰዎች በጣም ትንሽ ናቸው። ማቢ ወንድማችን ሳሚ ካለ ሳሚዬ ስላንተ ጌታ ይባረክ። ወደ አራት ሰዎች ነን የጀመርነው። አራት ሰዎች የነበሩ እስከዛሬ አሉ። ባሳም አሉ በጸሎትም አሉና ወንድማችን ነብይ ይየው አለ ሌሎችም እንደዚህ አሉና በአራት ሰው የተጀመረው ይሄ ራይ እየበዛ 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 በሰዓትኩ ነብይ ሆኜ እኔ ነኝ የጀመርኩ አንድ እኔ ነበርኩ በሰዓቱ። አሁን ዛሬ ጌታ ረቶር 10ም አይደለም 20ም አይደለም 100ም አይደለም 1000 አይደለም 2000 አይደለም 3000 አይደለም 4000 አይደለም 5000 አይደለም 6000 አይደለም 7000 አይደለም 8000 አይደለም 9000 አይደለም በጣም ብዙ አገልግሎቶችን በሰንት መከራ ጀመርኩ። ያቺ አንድ ቤተክርስቲያን ዛሬ ጌታ ረቶር 10 አይደለም 20 አይደለም 50 አይደለም 100 አይደለም 200 አይደለም 300 አይደለም 343 አጥቢዎች ነገር ሁሉ ያደገ መጥቷል። ጌታ ይባረክ። በሰዓቱ ከነበሩ ሰዎች መካከል ነው ይሄ ጉዳይ ያነሳው። በተለይ ከኢትዮጵያ ውጪ ማሚ አለች ፋንትሽ ደረጀ ማሚ ስላንቺ ጌታ ይባረክ። ማሚ ማለት ከሰባት አመት በፊት ገና አዋሳ ከተማ ላይ እዚ ወደ ሞንኮ አካባቢ ገና ቸርችን ሲጀምር ጀምሮ ከመጀመሪያ ቀን ጀምሮ እስከ ዛሬ ቀን ድረስ በሐሳብም በጸሎትም ከኔ አልተለየችም። እሷንም ወንድማችን ደግሞ የሷን ባለቤት ቴድን ጭምር የሷን ልጆች እንሄልዲና ጀምር አመሰግናለሁ። ከነ ልጆችሽ ጌታ እግዚአብሔር ይባርክሽ ማሜ ተባርከሻል። በርግድ የያንዳንዱ ሰዎች ስም ጠርቼ እንድዝብየ ብናገር ብዙ ቦታና ብዙ ጉዳይ እንደሚጣቃለውና በደም ላሳጥርና በኢትዮጵያ ውስጥ ያላችሁ እንዲሁም ከኢትዮጵያ ውጪ ያላችሁ አሁን ሲጠራ እኔ ኦርደር አልሰጠውም ለራሴ እንድመቸኝ ዝም ቢያወራው እንጂ አንደኛ እንትና ሁለተኛ እንትና አልኩኝ ሰዎች የለምና ለኔ ሁላችሁ አንደኞች ናችሁ። ስለዚህ እንኳን አሁን ዛሬ ያለው በአዋሳ ከተማ ስለሆነ በተለይ የአዋሳ ቅዱሳኖች የአዋሳ ቸርች አባላት አገልጋዮች አብሮ ሰራተኞች ቅዱሳኖች እኔ ዝቅ ስል ዝቅ ያላችሁ እኔ ከፍ ስል ከፍ ያላችሁ በኔ ሀዘን በኔ ደስታ በስውርም በግልጽም በኔ ጎን የቆማችሁ ሁላችሁ
ጌታ እግዚአብሔር በክፉ ቀን ይስማቸው በመጨረሻ ግን ድጋሜ እንድናመለው እንኳን ለ2016 እንድን ደሞ ለኢየሱስ ድንቅ ስራ ለማቀበል ተክርስቲያን ለሰባተኛ አመት በሰላም አደረሳችሁ በሰላም አደረሰን ያዋሳ አጥቢያ አስተያደር ወንድማችን ጸጋዬንም የጄደብሊው ቸርች የኛ ቸርች የቤተክርስቲያንቱ ዋና አስተያደር ሐዋርያ ጌቱንም እንደዚህ ቀን ማታ በነጎን በመቆም በብዙ የረድን ሰዎች ናቸውና በተለይ በዛሬ ቀን አንድ ሰው ላመሰግን እፈልጋለሁ ወንድማችን ጸገሽ በአዋሳ ከተማ ላይ በዛሬ ቀን በዚህ ምዝጋና ላይ እንድቆም ከረዱኝ አንድ ሰው ማን ነው ብትሉኝ ወንድማችን ጸጋዬ ነው ወንድማችን ጸጋዬ በብዙ ነው ማደንቀው አንተ ነቢይ ነህ ብቻ ብሎ አይተወኝም አንዳንዴ ተመለስ አትሁን እንዲህ አይደረግም እንዲህ አይባልም አንተ እንዲሁን አንተ እንዲህ አድርግ ይያለ እንደ ጓደኛም እንደ በሰብም እንደ አባትም ይሆነ በብዙ ኮንዲሽን አንተ በጣም ደግመኛልና ስለ ወንድማችን ጸጋዬ ጉባኤ ሁሉ ጌታ ይባርክ ብለስ አንዴ በአዋሳ ከተማ ላይ ገና መድረክ ቸርች ገና ሲጀምር በነጎን የቆመው የእግዚአብሔር ሰው ሐዋርያ የዲዲያ ጳውሎስ የራሱ የሆነ ሚዲያ ቻናልን በመስጠት ብዙ የመከረ መንገዶች ያሳየ አሁን ባለው እንደምታቁ ባንዳን መግኛ ተነሽ ብዙ ባንገነኝም ግን ለዚህ ራይ እንደመነሻ ከተቀመ ሰዎች መካከለ አንድ ሰው እሱ ነውና ስለ ሐዋርያ የዲዲያ ጌታን አመሰግናለሁ ኢየሱስ ጌታ ነው ከዚህ ደሞ ወጪ እኔ በማቃቸው እኔ በማላቃቸው በየትኛው ሁኔታ ሆናችሁ በነገን የቆማችሁ ቅዱሳኖች እኔ ወንድማችሁ ሐዋርያ እስራኤል ዳንሳ ዛሬም አለውና እግዚአብሔር ለዛሬ ቀን ስለአበቀኝ ሁላችሁ ባላችሁ ቦታ ሐዘን ብቻ አይደለም ደስታን ጭምር እንድትገልጹ ፈልጋለሁና ሁላችሁ ባላችሁ ቦታ ላይ ቆማችሁ አንድ ለጌታ ክብር አምጡ በዛው በስውር ያላችሁ ሰዎች ለእናንተ ነው ጉባኤ የቆመው በጣም በርካታ ሰዎች አላችሁ ምጸልዩ በርታ ምትሉ በገንዘባችሁ በሐሳባችሁ በጣም ብዙ ረታችኋል ጌታ እግዚአብሔር ይባርካችሁ ተባረኩልኝ ኢየሱስ ጌታ ነው ታንክ ዩ ቁጭ በሉ በአዋሳ ከተማ ላይ የቦታ ግዢ ወቅት በጣም አንዳንድ ችግሮች ነበሩና ከዛም በፊትም ከዛም በኋላ በብዙ ያገዘችን የሞዳት ማሚ ስላንቺ ጌታ እግዚአብሔር አንድ ቆም እስቲ ይወድሻለሁ ዘርጉና ጌታ ይባርክሽ በሏሲ ድገሙስቲ ድገሙ አንድክ ፈጽሞ ተባረከሻል ይወድሻለሁ እስከ ፍጻሜ ነው ማከብርሽ ጌታ ካንቺ ጋር ነው ተባረከሻል ኢየሱስ ይሁን አሜን ቅዱሳኖች እንኳን አደረሳችሁ እጅግ በጣም ናፍቃችሁኛል ያዋሳ ጉባኤ አባላቶች ፓርትነሮች አብሮ ሰራተኞች ሁላችሁ ናፍቃችሁኛል ትንሽ አንድ 8 ወር ይሆነኛል ከመጣሁኝ ካደጋ በኋላ ተመልሼ አልመጣሁም እንዲሁም ደግሞ አምስተኛ ልጄን ወልጄ አራስ ነበርኩኝ ኢየሱስ ጌታ ነው እግዚአብሔር በፊታችሁ መጎስን አስቀምጧል ሃሌሉያ እስኪ ግንባሮቻችሁን እንደዚህ አርጉ እስኪ ግንባሬን በሉ አጋንንት ማየት አይችልም ችግር ማየት አይችልም በእውነት በፊታችሁ እግዚአብሔር ያስቀመጠው መጎስ አለ ሃሌሉያ ገና የናንተን የተቀባን ሰው አጋንንት ሳይ ያፍራል ኢየሱስ ክርስቶስ ጌታ ነው እኔ አስተውሳለሁ አንድ ጊዜ ትኬት ኦፊስ ሄድኩኝ ከማሚ ጋር ኢየሱስ ያድናል አንድ ጊዜ ምን ብዬ ጸልያለሁ መሰላችሁ እግዚአብሔር ሆይ በአጋንንት ላይ እኔን ከቀባህኝ እባክ ቢሮ ሲገባ አጋንንት ይውደቅ በታክሲ ሲሄድ አጋንንት ይውደቅ ብዬ ነበር ጸልያኩኝና ትኬት ኦፊስ ሲሄድ አየሁት መንፈሱን ልክ እንደዚህ ሳየው አጋንንት መሆኑን ስለየው አይኑ ነጭ ለበሰ እንደዚህ ጨርቅ ማለት ነው ከዛ በኋላ ወይ ለመጸለይ አይመችም እኔ ነኝ የሸሸሁት አራ ኢየሱስ ያድናል 2016 እንደዚህ ይሆናል
ጠላat ግንባራችሁን ማየት አይችልም አጋንንት ግንባራችሁን ማየት አይችልም ችግር ግንባራችሁን ማየት አይችልም ኢየሱስ ያድናል ክብር ለኢየሱስ ይሁን እወዳችኋለሁ ምን ብዬ እንደምናገር አላቅም ያው ታቃላችሁ በብዙ ውጣ ወረድ ውስጥ ነው ያሳለፍነው እንዲው ሐዋርያው ሲመጣ እኔም ነበርኩኝ ሰባት ወር ነፍሰ ጡር ነበርኩኝ እናታችን ማሚ ከኛ ጋር ነበረች እግዚአብሔር ከሞት አስመልጦኛል ሃሌሉያ ቁጭ ብዬ ከራሴ ጋር እናገር ነበር ከጌታ ጋር ያወራው ነበር ወይኔ ያኔ ሞቼ ቢሆን ኑሮ ተርስቼ ነበር ግን በህይወት አለሁኝ ይያልኩ አወራው ነበር ለራሴ እና አንድ መዝሙር ይመጣ ነበር ኢየሱስ ያድናል አልሞትም በህይወት ኖራለሁ የጌታን ስራ ወራለሁ የሞቴን መርዶ ይሰማችሁ አለሁኝ ደስ ይበላችሁ ሃሌሉያ ጠላት ሞታችሁን አውጆ ከሆነ ክብራችሁን ያያል መሻገራችሁን ያያል መውጣታችሁን ያያል ድላችሁን ያያል እና እጅግ በጣም ደስ ብሎኛል ኢየሱስ ጌታ ነው የረዳንን እግዚአብሔርን ከሞት ያስመለጠንን እግዚአብሔርን ባላስቸግራችሁ በእግሮቻችሁ ቆማችሁ ለእግዚአብሔር ክብር አምጡለት ሃሌሉያ እኔን ብቻ አይደለም ኢየሱስ ጌታ ነው ታቃላችሁ በጂሰስ ወንደርፉል ብዙ መንፈሳዊ ልጆች አሉ ብዙ ቸርች አለ በስራችን ግን እግዚአብሔር አላሳፈረንም እግዚአብሔር ቀድሞአል ሃሌሉያ አራ ኢየሱስ ያድናል ስለዚህ በዛሬ ቀን ከኛ ጋር እግዚአብሔርን ለማመስገን የመጣችሁ እንኳን በሰላም መጣችሁ ላለሁኝ እንዲሁ ደግሞ የጂሰስ ወንደርፉል ሁላችሁንም ስማችሁን ብጠራ ደስ ይለኛል ግን በርካቶች ናችሁ ከኢትዮጵያ ውስጥም ያላችሁ በኢትዮጵያ ውስጥ ያላችሁ በአረብ ሀገር ያላችሁ በአውሮፓ ያላችሁ አነሰም በዛም ከጎናችን የቆማችሁ የሰማይ አምላክ እግዚአብሔር ይባርካችሁ ላለሁኝ ብዙዎቻችሁ ከጎናችን ቆማችኋል ገንዘብን በመስጠት ራያችን በመደገፍ አልተዋችሁንም እግዚአብሔር ብድራታችሁን ይከፍላል ሃሌሉያ ይረሳ ዘንድ እግዚአብሔር ሰው አይደለም ራያችን ቀጥሏል በእናንተ ምክንያት ራያችን ቀጥሏል ራያችን አልቆመም እስኪ እኔ የሚቆም ራይ የለኝም በሉ ዘፍጥረት 21 1 ላይ እግዚአብሔርም ሳራንም እንደተናገራት አሰባት ይላል ይሄንን ለቤቴም አውጃለሁ ለራዬ አውጃለሁ ለመንፈሳዊ ልጆች አውጃለሁ ዛሬ ለእናንተ አውጃለሁ እግዚአብሔር በህይወታችሁ የተናገራችሁን መፈጸም ይጀምራል አሜን ይረሳ ዘንድ እግዚአብሔር ሰው አይደለም አሜን ምክንያቱም ክዳን የገባው እግዚአብሔር ነው ለሳራ በርግጥ እድሜ ይሄዳል በርግጥ አርጅታለች በርግጥ መወለድ አትችልም ግን ክዳን የገባላት እግዚአብሔር ነው ለዛ ነው እግዚአብሔር ይምላል ሳራን እንደተናገረው እንደዛው አሰባት ጂሰስ ወንደርፉልን እንደተናገረው እግዚአብሔር እንደዛው አስቦታል ሃሌሉያ ለ2016 ልዩ የአዲስ አመት በዓል የጂሰስ ወንደርፉል አገልጋዮች ፓርትነሮች አባላቶች አብሮ ሰራተኞች እንኳን በሰላም አደረሳችሁ አደረሰንላለሁ ደግሜ እላለሁ በጸሎትም በመክርም በመስጠትም በሁሉም ነገር ከጎናችን ለቆማችሁ ለእናንተ ለ2016 እንኳን በሰላም አደረሳችሁ አደረሰንላለሁ እንዲሁ ደግሞ ከኢትዮጵያ ውጪ ያላችሁ በአሜሪካን በአውስትራሊያ በአረብ ሀገራት በአራቱም አህጉራት ያላችሁ የጂሰስ ወንደርፉል ቲቪን የምትከታተሉ ሰፖርት የምታረጉ በጸሎት የምትደግፉን ሁላችሁንም ለ2016 በዓል በሰላም አደረሳችሁ አደረሰንላለሁ በመቀጠል ለእናታችን ለማሚ ከመላው ቤተሰብሽ ለ2016 በዓል እንኳን አምላክ እግዚአብሔር
አደረሰሽ አደረሰን እላለሁኝ ተባረኩ ወዳችኋለሁ አከብራችኋለሁ በዘመናችሁ ሁሉ ተባርካችሁ ቆሩ በቅድሚያ እንኳን ለ2016 ለአዲስ አመት እንኳን በሰላም አደረሳችሁ እንዲሁም ደግሞ የጂደብ ለአገልጋዮች አብሮ ሰራተኛ ፓርትነርስ ሁላችሁም እንኳን በሰላም አደረሳችሁ ማለት ፈልጋለሁ። ማለት የሆነ እድል ተሰጥቶኝ ነበር ዲፕሊ እንዴት ነው ይሄ ቀን ላንቺ ስፔሻል ሆኖ ተብሎ እንድናገር ግን ያንን ማውራት በጀመር ትንሽ አለቃቅሽ የመወረዴ ስለማይቀርብዬ ግን አንድ ነገር ማድረግ አስቤያለሁ ሰው በልደቴ ቀን ወይ በአዲስ አመት ቢባርከኝ ብዬ ደስ ይለኛል ብዬ የማስበውን ባርኮት ምርቃት ለአመቱ ልባርካችሁና ልመረቃችሁ ፈልጋለሁ አንዴ ሁላችሁም ትቆማላችሁ ላስቸግራችሁ በተለይ ሁላችሁም እጃችሁን ከፍ አድርጋችሁ አሜን ይያላችሁ ብትቀበሉኝ ደስ ይለኛል እንደዚህ ልበላችሁ አብርሃም ቤት እነዛ ሶስቱ ሰዎች ከገቡ በኋላ ታሪኩ እንደተቀየረ ይስሐቅ በቤቱ እንዳደገ ልክ እንደዛው በቤታችሁ ሳቅ ይደግ በዚህ አመት አይደለም በሚቀጥለው አመት አይደለም እድሜ ልካችሁን እዳ አይከተላችሁ እግዚአብሔር በዘር ማንዘራችሁ ሞገስን ይስጣችሁ እንደዚህ ነው ነው ለማናገራለሁ ለማአወራለሁ ለማናገራለሁ ብላችሁ በፈራችሁት በዛ ባስጨነቃችሁ ነገር እግዚአብሔር መልአኩን ይላክላችሁ እንደዚህ ኮ ነው ነው ማርያም እርግዝና እንዴት ነው የምናገረው ለዮሴፍ ብናገርኮ ጥሎኝ ይሄዳል ብላ ተጨንቃ በነበረችበት ሰዓት መልአኩን ገብርኤልን ልኮ አይደለ ያስረዳው ልክ እንደዛው ለችግራችሁ እግዚአብሔር መፍትሄ ይላክ ዮሴፍ ያቺን ቂጣ ይዞ በመድረበዳ እየተቀበዘበዘ ይያለ የትላርጎ ብሎ ያ ነገር በመድረበዳ ላይ እየተቀበዘበዘ ይያለ ነበር ያ ሰው ያገኘው ከዛ በኋላ ነበር የት እንደሚያረገው ያወቀው አይደለ በእጃቹ ያዛቹት ያ ትልቅ ነገር ከእጃቹ ሳይጠፋ እግዚአብሔር መሪ ይስጣቹ ዮሴፍ ልጆቹ ሚስቱ ሁሉ ነገሩ ምርኮ ከብቱ ሁሉ ነገሩ ተወስዶበት ገብቶ ሲጸልይ ሉጣ ወይ ሲለው እግዚአብሔር ውጣ ሲለው ልክ እንደወጣ ደሞ ኮምፓሱን ዋናውን እንዳገየ እግዚአብሔር በመትወጥበት ነገር ሁሉ ዋናውን ይስጣችሁ ናናናና መሪውን ይስጣችሁ እግዚአብሔር እርስት ይስጣችሁ በዘር ማንዘራችሁ ድህነትን ስቃይን ከዘር ማንዘራችሁ ያንሳ ልክ ሳር ሲነቀል ከነግንዱ ከነስሩ እንደሚነቀል ችግር ከህይወታችሁ ይነቀል እግዚአብሔር በዘር ማንዘራችሁ አያሳፍራችሁ ጠርቼ ወጣው እንዲሆን ያልኳችሁ ያላችሁት ነገር ሁሉ እግዚአብሔር ሞገስን ሰጥቶ በክብር ያስመልሳችሁ ተባረኩልኝ እግዚአብሔር አመቱን የፍቅር የሰላም የጤና ምታመሰግኑበት ውይ ብላችሁ ምታማረሩበት ሳይሆን ጌታ ሆይ ተመስገን ምትሉበት መንገዳችሁ በቅቤ የሚታጠብበት ይሁንበት ተባረክልኝ እንዴት እናመሰግናለን እንዴት እናመሰግናለን ያ አንዳንድ ሰው ምስጋና የራሱ ነው የግሉ ነው አይደለም እንዴ የኛ ቤት ምስጋና ያንድ ሰው አይደለም ማን ነው ከኔ ጋር ዛሬ ምስጋና ያለው ሰው መልአኩ መጣና ማርያምን እንዲያላት አንቺ የተወደድሽ አንቺ የተወደድሽ አንቺ ብጽህት አንቺ የተመረጥሽ መድኃኒት ካንቺ ይወለዳል አንቺ ተመርጠሻል አሜን መልአኩ የተናገረው ጉዳይ ከባድ ነው ማርያም ጠየቀችው መልአኩ መለሰ ማርያም ጠየቀችው መልአኩ መለሰ ከአቅመ በላይ ሲሆን እንደ ቃል ለእግዚአብሔር የምሳነው ነገር አለችው ልክ መልአኩ እንደወጣ ያ ካህኑ ሲሞን መጣ ምን ነበር ያለሽ አላት መልአኩ አንቺ ብጽህት ብሎኛል ሌላስ የተወደድሽ ብሎኛል ሌላስ መኛን ካንቺ ወለዳ ሌላስ
እንዳንቺ ምርት ሴት የለም ብሎኛል ሌላስ ይሄ ነው ያለው ሌላ ነገርሽም ይሄ ነው ያለው እሺ እሱ ያን ነገርሽ እና ልንገርሽ አላት በዚህ ልጅ ምክንያት ትዋረጅ ያለሽ በአይንሽ ፊት ሌባ ተብሎ ይሰቀላል ሰው ልጅ ወልዶ ያርፋል አንቺ ይሄ ልጅ ወልደ ስደት ትሄጃለሽ እንደ ሴት ክብራ ታይም ወልደ ሰላም አታገኝ ገና ስደት ነው የምጠብቅሽ ችግር ነው የምጠብቅሽ ልብሽ ይሰነጠቃል የሌባ እናት ባያለሽ አንቺ ብትወኝም አጋንንት ቢያወጣ ራሱ በአጋንንት አለቃ አጋንንት አወጣ ነው የሚባለው ብዙ መከራ ነው የምጠብቅሽ ለዚህ ጉዳይ ዝግጁ ነሽ አላት ደስ ብሏን ነበረ ብጽሕት ስትባል ደስ ብሏን ነበረ የተወደ ስትባል ደስ ብሏን ነበረ መድኃኒት ከአንቺ ይወለዳል አሁን ግን መልአኩ ያነገረው ደግሞ ሲሞን ነገራት የተቀባ ነውና መከራ ይቆይሻል ችግር ይቆይሻል በጣም ትዋረጃለሽ ይሄ ልጅ ሌባ ይባላል ይሄ ልጅ ይሰቀላል ዝግጁ ነሽ ወይ አላት ይሄንን ጭምር ይሁን ዝግጁ ነኝ አለች ኢየሱስ ጌታ ነው እናንተ ቅዱሳኖች ገና ሲነሳ እኔ ከአፊ ጋር ይሆናለሁ የትም ቦታ ግባ ይገባለሁ ምንም ሁን እኔ አለሁ ካንተ ጋር ትናገራለ ይጸናል ትጸልያለ ሰው ይፈወሳል ታደ ይሆናል ይሄ ነው የሰማው እንጂ ገና ሲወጣ ፌስቡክ አለ አላለኝም ዩቲዩብ አለ አላለኝም ይታወጅብሃል አላለኝም ይነሱብሃል አላለኝም ኢየሱስ ጌታ ነው የምስራች ከዛሬ ማታ ጀምሮ ኪሳራ ይቆማል የምስራች ከዛሬ ጀምሮ በሮች ይከፈታሉ የምስራች ከዛሬ ጀምሮ አይናችሁ ይከፈታል ዝግጁ ናችሁ ወይ ዝግጁ ሆነ ሰው ብቻ እጅ ያወዛወዛ ከኔ ጋር ሃሌሉያ ኢየሱስ ጌታ ነው ዛሬ እንይ ይሆናል ሰማይ ይተባበራል መላእክ ይተባበራል መንግስት ይተባበራል አይዛቦች ይገዙልናል በሮች ይከፈታሉ ከዛሬ ማታ ጀምሮ ኪሳራ አይደገምም ለክሶ አይደገምም ጭንገፋ አይደገምም ይሄን ብቻ አይደለም ለረጅም ጊዜ ሰማችሁት ዛሬ ማታ ይፈጸማል ዛሬ ማታ ይፈጸማል